ራይ የእግዚአብሔር የመጀመሪያም የመጨረሻም ድምጽ ነው። የሚጠቅም ነገር ቢሆን ራይ ብቻ ነው። እግዚአብሔር የሚፈልገው ሐሳብ ራይ ነው። ራይ ካንተ ከራስ የሚወጣ ነገር ነው። ሰልፍ ዲሲፕሊን ወሳኝ ነው። ማንነትህ ያለው በራይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራይ ያለ ሰው ራዩ ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ ምን አይነት ራይ ያለ ራይ ያለ የምትል ከሆነ ለራይ ምን አይነት ዲሲፕሊን አድርገ የኖርክ ነው? ባለ ራይ ነገ የሚባል ነው። ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን ሪስፔክት አድርጋት። ጎልክ አንተ ነክ አንተ ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ ሪስክ የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ሪስክ ወሳጅ ሰው ኮንክ ባለ ራእይ ነክ። ንቁ! በዚህ ሰዓት ላይ ራእይ ያስፈልጋችኋልና ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ። ዛሬ ልዩ የሆነ የራእይ ቀናችን ነው። በዚህ በራእይ ቀናችን ላይ የምናውቀው ነገር ቢኖር ከእግዚአብሔር ጋር መስማማት ነው። ይነው ራእይ ከሌለ መረን ብለናል። ራእይ ከሌለ መድረሻ የለም። ራእይ ከሌለ አቅም የለህም። ራእይ ከሌለ ደካማ ትሆናል። ራእይ ከሌለ ጀምረህ ታቆማለህ። ራእይ ከሌለ ሩጫክ በሙሉ ድብልቅልቅ ያለብህ ነው የሚሆነው። ስለዚህ ራእይ ብቻ ነው ሰውን ሊያስቀጥለው ሊያረገው የሚችለው። ወደፊት መጓዝ ትፈልጋለህ? ራእይ ያለህ ወይ ነው ጥያቄው። ራእይ ካለክ ብቻ ነው ወደፊት መጓዝ የምትችለው። ስለዚህም ወደፊት ለመጓዝ የሚያስችል ነገር ቢኖር የምታመጣው ስዕል ነው። ባለፉት ጊዜያቶች 14 ቀን ተከታታይ ሳስተምራችሁ የነበረው በዚህ በራእይ አካሄድ ነው። ዛሬ 15ኛውን እንቀጥላለን። ነገር ግን 15ኛውን ከመናገሬ በፊት ልናውቀው የሚገባ ወሳኝ የሆኑ ነገሮች አሉ። ከነሱም መካከል ላይ የት መድረስ ነው የምታስበው? ምን ጎል አለ? ጎሉ ጋርስ ለመድረስ ምን ፕላን አለ? ከፕላን ጎን ደግሞ ምን አቅም አለኝ ብለህ ታስባለህ? እነኚህ ወሳኝ የሆኑ ነገሮችን ባለፉት 14 ቀን ተከታታይ ትምህርቶች ላይ ተምረናል። ዛሬ እንደገና የምንመለከተው ወደፊት መሄድ የሚል ነው። ደግሜላለሁ፣ ወደፊት መሄድ። ምን ማለት ነው ወደፊት መሄድ? ወደፊት ለመሄድ ዛሬ ቀን ትልቁን ሚና የሚጫወተው ራእይ ነው። እስቲ ወደፊት ስለመሄድ ትንሽ እናውራ። ማርቲን ሉተር የተባለ የአሜሪካን ሀገር የነጻነት ታጋይ እንደዚህ ብሎ ተናገረ። ባካችሁ አስተዋይ የሆናችሁ ስሙኝ አለ። ማንኛውም ራእይ ወደፊት እስካልሄደ ድረስ ራእይ አይደለም አለ። ድጋሚ እላለሁ፣ ማንኛውም ራእይ ወደፊት እስካልሄደ ድረስ ራእይ አይደለም። ለምሳሌ ብዙ ሰው ህልም ያረጋል፣ ተኝቶ ያልማል፣ ይመኛል ማለት የሚፈልገው ነገርን ይሄን ነገር ሰራለሁ፣ ያን ነገር አደርጋለሁ፣ ይሄን ነገር ፈጽማለሁ ብሎ ቁጭ ብሎ ያልማል። ይሄ ማለት አማኝ ስለሆንክ አማኝ ስላልሆንክ ሁሉም ሰው ማለት አጫሹም፣ ጠጪውም፣ ሰካራሙም፣ ትምህርት ቤት የሚገባውም፣ የአገር መሪውም፣ እንዲሁም ደግሞ የመንግስት ሰራተኛው ሚድል ክላሱም ሁሉም የሚያስበው ሀሳብ ወደፊት መጓዝን ነው። ነገር ግን ወደፊት እያሰበ ወይንም ወደፊት እየተጓዘ የሚያሳዝነው ነገር ግን አይፈጽመውም። ለምንድን ነው ይህ ሰውዬ የማይፈጽመው ምክንያቱ ብለህ ስትል፣ ወደፊት የማሄድ ከሆነ ነገር ግን ያሰብከው ሀሳብ እዛ ቦታ ላይ ነው የሚቀረው። ህልም ህልም የሚሆነው አለ፣ ህልም እውን የሚሆነው አለ ወደፊት ስታራምደው ብቻ ነው አለ ሌላኛው ደግሞ ጸሐፊ። ስለዚህ ህልምክ እውን የሚሆነው ወደፊት ስትራመድ ከሆነ ወደፊት የመራመድ ጉልበት ያንተ አቅም ነው ማለት ነው። ድጋሚ እላለሁ፣ ወደፊት የመራመድ ጉልበት ያንተ አቅም ነው። ስለዚህም አንድ እውነትን ተረዳ። ወደፊት የምትሄድበትን መንገድ የማስተካከል ኃላፊነት ያንተ ነው። እንዴት ነው ዳንኤል ወደፊት የምሄደው? ወደፊት ስትሄድ የምትገፋው አየር አለ፣ የምትገፋው ሰው አለ፣ የምትገፋው አካባቢ አለ፣ የምትገፋው ተጽዕኖ የምታመጣበት ብዙ ነገሮች አሉ። ምክንያቱም ወደፊት እስካልሄድክ ድረስ ዛፍ ነው የምትሆነው። ዛፍ መቼም ቢሆን እዛው ባለበት ቦታ ከ50 ዓመት ቦታ ታገኘው። አንተ ደግሞ ዛፍ አይደለም፣ አንተ ተንቀሳቃሽ ፍጡር ነህ። ዳስ ዋይ ሁለት እግር አድርጎ እግዚአብሔር የፈጠረ። ስለዚህ ሁለት እግር አድርጎ ከፈጠረክ እግዚአብሔር ወይንም ደግሞ በሁለት እግር የሚያስኬድህ ከሆነ ወደፊት እንድትሄድ ብሎ ነው። እኔ አንድ ነገር ለው ወደኋላ የሚሄድ ሰው ሁል ጊዜ ከልቤ ነግራቸዋለሁ፣ ሀሳቡ ሁል ጊዜ የኋላ ሀሳብ ነው። ድጋሚ እላለሁ፣ የኋላ ሀሳብ ነው።
አንድ ጊዜ አንድ ወንድም እንደዚህ ብሎ ተናገረኝ። የሚገርመኝና የሚያስቀኝ ነው። አስተሳሰቡ ነው የገረመኝ። እና ተመሳሳይነት ብዙ ስላለው ሀገራችንን ስንመለከት አለ ኢትዮጵያን ስትመለከታት የምትመለከተው አመለካከትና ይሄ ልጅ ከተናገረው ጋር ተመሳሳይ ነው። እኔ ደግሞ መኪና ለመንዳት የዛ ጊዜ መኪና መንጃ ፈቃድ አላወጣውም ነበርና መኪና ሰው ሰጠኝና ያንን መኪና ይዤ ተመለከቱ በራፌ ላይ አቁም ያለው ልጁ ሲመጣ ይወትና ሃይ ሰላም ነህ ስለው ሰላም ነኝ ባክ መኪና ለማምደኝ አንድ አፍታ ሳየኝ አልኩት። ከዛ አስገባኝና መኪና ውስጥ ይሄ ማርሽ ነው፣ ይሄ መሪ ነው፣ ይሄ እንትን ነው ነዳጅ መስጫ ነው፣ ይሄ ፍሬን ነው አየክ አለኝ። አዎ መኪና ማለት ይሄ ነው፣ ይሄ መስታወት ነው፣ ይሄ አራት ጎማ ነው አለኝ። የማውቀውን ነው የነገረኝ። ነገር ግን አንድ ነገር አለኝ፣ አሁን ኪፕ ወደፊት አስብ አለኝ። ወደፊት ካላሰብክ አይሆንም አለ። ከዛ በኋላ ምን ማለት ነው ወደፊት ስለው ስትሄድ ይያለ መኪናው ነው የሚሄደው አብረ መሄድ ፈልጋለኝ። ገርሞኝ እንደዚህ እናስለው በቃ ነዳ አሁን አለ። ያስኩት መሪውን መሄድ ስፈልግ ጠፋብኝ ሞተር፣ ሁለተኛ መሄድ ስፈልግ ጠፋብኝ ሞተር፣ ሶስተኛ መሄድ ስፈልግ ጠፋብኝ ሞተር። ስማ ችግሩ ምን እንደሆነ ታውቃለህ? የምታስበው ወደፊት አይደለም። ስትጋጭ ነው የምታስበው፣ ስትሞት ነው የምታስበው፣ ስትወድቅ ነው የምታስበው። ስለዚህም ወደኋላ ስትሄድ ግን ሩቅ ነው ብለህ ስለምታስብ እስቲ ወደኋላ ሄዳለኝ። ወደኋላ ስሄድ ቀጥ አድርጌ ወደኋላ ወሰድኩት። አየህ ድሮም ኢትዮጵያዊ ነህ፣ ወደኋላ እንጂ ወደፊት መሄድን አታውቅም አለ ብሎኝ በሩን ዘግቶ ወጣ። በጣም ደነቀኝ። በቃ ይሄ ነው መቃ ስለው በቃ ይሄ ነው አለኝ። ወደፊት እስካላሰብክ ድረስ መኪና መንዳት አትችልም አለኝ። ቁጭ ብዬ መኪና ውስጥ ማሰብ ጀመርኩ። ወደፊት መኪናውን ይዤ ስወጣ ሲሄድ ምን ስል ከዛ ትርክ ካረኩት ወደኋላ መሄድ እንደቻልኩ ወደፊት እኮ መሄድ እችላለሁ ብዬ ቀስ ብዬ ወጣው ሄድኩ። የዛ ዕለት በዛች ደቂቃ 10 ደቂቃ ባልሞላ ውስጥ መኪና መንዳት ቻልኩ። ይህንን የምነግራችሁ የራሴ ላይፍ ነው። እንዴት ነው ይሄ የሆነው? እስቲ ወደዚህ ልጅ ሀሳብ እንመለስ። ይኖ አገራችን ከድሮ ሬዲዮናችንም አገራችንም ሰዎች በሙሉ ያው ትልቅ ነበርን ትልቅም እንሆናለን ይላሉ። ብዙ ጊዜ ሸገር ሬዲዮ ወይንም ብስራት ሬዲዮ የሚያወሩት ነገሮች ቢኖሩ ትልቅ ነበርን ነው። አየህ እንዴት ሆነን ወደኋላ ተመለሰን? ልንገራችሁ አንድ ሚስጥር። አገራችን የምንመለከታት ባለ ራዕይ የነበሩ ሰዎች ስለነበሩ በሰሜኑ አካባቢ ላይ በድንጋይ ቤት ሲኖሩ አሁን ህንፃ ብለን ሲኖር የምናየው ወይንም ደግሞ እንደነ ፋሲለደስ እንደነ እንትን አክሱም የተሰሩት ሐውልቶች ዝም ብለህ ስትመለከት ዓለም በሳር ቤት ነበር የሚኖረው። ነጮቹ በሳር ቤት ነበር የሚኖረው። ያውም ሳር ቤት ሳይሆን በቅጠል ሊሆንም ይችላል የሚኖሩት። ነገር ግን የሚገርመው ግን እኛ ግን የምንኖረው በድንጋይ ቤት ፈልፍለን ድንጋይ ፈልፍለን እኮ ቋጥኝ ፈልፍለን የምንሰራ ሰዎች ነበርን። ነገር ግን የት ሄደን? እኛ ወደ ሳር ቤት ስንመለስ እነሱ ወደ ሌላ ሰማይ ጠቀስ ነገር መስራት ጀመሩ። እነሱ ወደ ሰማይ ወጥተው ከዋክብትን ሲመራመሩ እኛ ግን ይኸው እርስ በራሳችን በዘር ውስጥ ገብተን እነሱ የነበሩበትን ህይወት ደግመን እንደባደባለን። እኛ ወደ ኋላ ስንመለስ እነሱ ወደፊት ሄዱ። ምክንያቱ ምንድን ነው? ባለ ራዕይ መጥፋቱ እንጂ ሰው ተለውጦ አይደል? ያው ሰው ኢትዮጵያዊ ነው። ያው ሰው ማንነቱ ነው። ያው ሰው አካሄዱ ነው። የሚገርመን ነገር ሰው በእጅ ከማረስ ብሎ በከብት ማረስ ጀመረ ከ3000 ዓመት በፊት። እስቲል አሁንም ድረስ በከብት እናርሳለን። ዓለም ደግሞ እኛ በከብት ስናርስ እነሱ ደግሞ በእጃቸው እየቆፈሩ ወይ አድነው ይበሉ ነበረ እኛ ማረስ እንጀምር። የሚደንቀው ነገር እኛ ዛሬ ከነሱ እንለምናለን። ዛሬም በዛው በእርሻ አይነት ሲስተም ውስጥ ነው ያለ ነው። ለምን? ምክንያቱ ባለ ራዕዮች ስለጠፉ ነው። ወደፊት የሚያዩ ሰዎች የሉንም። ወደፊት የሚያዩ ሰዎች ከመካከላችን መጥፋታቸው ነው። ወደፊት የሚያይ ሰው ነው የሚፈለገው። ወደፊት ለማየት እኮ መጀመሪያ ማሰብ ያለብን ነገር የት እደርሳለሁ የሚል ሰው ማለት ነው። ባለ ራዕይ ነን ካለን እዚህ ሀገር ላይ ሁሉም ሰው ባለ ራዕይ ነኝ እያለ ይጫጫዋል። ነገር ግን ወደፊት የሚሄድ ማን ነው? ባለ ራዕይ ከሆንክ እንዴት ነው የምታደርገው? ለምሳሌ ለምትሰራው ነገር አቅምህን፣ ጉልበትህን፣ ችሎታህን፣ ገንዘብህን ትከፍላለህ?
የማትከፍል ከሆነ ባለ ራእይ አይደለህም። ከልቤ ነግራለሁ፣ ዛሬ እመለከታለሁ፣ ኢቭን በቸርቾች እንኳን እመለከታለሁ። ትንሽ ገንዘብ ሲያገኙ እግዚአብሔር ሲባርካቸው የራሳቸውን ህይወት ለመኖር ነው። እነኚህ ሰዎች ባለ ራእይ ናቸው? አይደሉም፣ በፍጹም አይደሉም። ለራእይክ ነው ስፔንድ የምታረገው፣ ለራእይክ ነው ዋጋ የምትከፍለው። እንዲህ አለ፣ ባለ ራእይ ሆኜ መንገድ ላይ ብሞትስ? ቤተሰብ አለ፣ ልጆች አሉ፣ ሚስት አሉኝ ምናምን። ወንድሜ፣ ከቤተሰብ ከሚስት ከሁሉም የሚበልጥ ራእይ ነው። እኔ እነግርሃለሁ፣ ራእይ ከሁሉ ይበልጣል፣ ከልጆች ይበልጣል። ምን ማለት ነው ዳንኤል? ራእይ ከልጆች ይበልጣል። ምክንያቱም አንተ ስትኖር እኮ ነው ልጆችህንም ማኖር የምትችለው። አንተ ስትኖር እኮ ነው የምትሰበስበው፣ ማለት ማናቸውም ነገሮች ለህዝብ ተጠቃሚ አድርገ ከህዝብ ጋር ነው አብረ ተጠቃሚ የምትሆነው። ስለዚህ ራእይ ማለት የህዝብን ሀሳብ መሙላት ወይንም ደግሞ ህዝቡ የተቸገረበትን መክፈል ማለት ነው። ለምሳሌ ተመልከት፣ አንድ ሰው ወደፊት የሚያስብ ከሆነ እንደዚህ ያደርጋል። እኛ ሰፈር የነበሩ ሴትዮ ነበሩ። ማለት እኛ ሰፈር 17 ቀበሌ፣ እኛ 05 ነን። ነገር ግን እዛው አውቶቢስ ተራ አካባቢ ሰባተኛ ላይ የሚገርም ነገር ሆነ። የመጀመሪያው ሽሮጥ በእንቁላል የቀረበው እሳቸው ናቸው ያቀረቡት። ሽሮጥ በእንቁላል ያቀረቡት ወደፊት አስበው ነው። ምክንያቱም ሰው የሚበላው እንቁላል በዶሮ እንትን በአመት በዓል ቀን ነው፣ ወይንም ደግሞ እንቁላል ፍርፍር ብሎ ሻይ ቤት ነው የሚበላው። ከዛ ውጭ ግን አልተለመደም ከዶሮ ወጥ ውጪ። ነገር ግን እኚህ ሴትዮ አንድ ነገር አደረጉ። ሰፈር ውስጥ ምን አደረጉ? ሽሮ ወጥ ሰሩ። ሽሮ አንድ ብር ነበር የሚሸጠው ይዛኔ። ሽሮ አንድ ብር ነበር የሚሸጠው እና እንቁላል ብጨምር አንድ ብር ከ25 ሳንቲም አድርገዋል። እንቁላል የሚሸጠው 25 ሳንቲም ነው ይዛኔ። ስለዚህ እንቁላል ውስጥ ማለት በሽሮ ውስጥ እንቁላል ጨምሮ አመጡ። በቃ አለቀ። በሽሮ ወጥ እንቁላል አመጡ። አገር ሁሉ ተሰልፎ ይበላ ጀመር። በጣም የሚገርመው እኛ ሁላችን ትሪ እንኳን ስለሌለ የህዝቡ ብዛት ብዙ ስለሆነ የሚገርመው ነገር በላስኪት በጥቁር ላስኪት እንኳን ተሰጠ ቁጭ ብለህ ትበላለህ እዛው ቦታ ላይ፣ ወይም ይዘህ ወጥተህ ደጅ ላይ ትበላለህ። በጣም ብዙ ሰው ነበር የሚበላው። ምንድን ነው ከሌላ ሽሮ የለወጠው? ወደፊት አሰቡ ሴትዮው። ሴትዮዋ ደግሞ ሌላኛው ደግሞ ልጆቼ ብሉ ይላሉ። በቃ ብሉ፣ በቃ ደስ ብሎ ብሉ ነው የሚሉ። አንድ እንጀራ ሰጥተው ካልጠገብክም አሉ ግማሽ እንጀራ ይጨምሩልሃል። ስለዚህ እናቴ ብለህ እንድታስብ አደረጉ። ስለዚህ ሴትዮዋ በጣም አደጉ። በጣም በጣም ኤክስትሪም። አሁን ህንፃዎች አሏቸው ነው ያሉኝ፣ እንደነገሩኝ ከሆነ እንግዲያውስ ተመልከት። ወደፊት የሚያስቡ ሴትዮዋ ትንሽ ነገር በመስጠት የወደፊት ህይወታቸውን አሰቡ። ትንሽ ነገር በመጨመር የወደፊት ነገርን አሰቡ። ዛሬ የምንመለከተው እንደዛ ላይሸጡ ይችላሉ። ነገር ግን ተመልከት ምን አይነት አስተሳሰብ እንደነበር። ህዝቡን አገልግለው ወደፊት አስበው ለራሳቸውም ኖሩ፣ ህዝብንም ትውልድንም አገለገሉ። እንግዲያውስ እኔ ልምከራቸው፣ ባለራእይ ነኝ። ወደፊት የምታስብ ሰው መሆን አለብን። ወደፊት የማታስብ ሰው ከሆነ እጅግ በጣም ከባድ ነው። ልንገራችሁ ባለ ራእይ ከሆነህ ዛሬን የምትበላ፣ ዛሬን የምትጠጣ፣ ዛሬን የምትተኛ፣ ዛሬን የሆነ ነገር ይገርመኛል። አንዳንድ አገልጋዮችን አያለው። ከጠዋት ላይ አገልግሎት አላቸው። ጠዋት ላይ ካገለገሉ በኋላ ከሰዓት በኋላ ፕሮግራም ከመግባታቸው በፊት ሆቴል ይይዛሉ። ከዛ ስቲም ይወስዳሉ፣ ሳውና ይገባሉ። ከዛ በኋላ ራሳቸው ሪላክስ ያደርጋሉ። ከዛ ደግሞ ከሰዓት ይመጣሉ። የሚሰበሰበው ገንዘብ ለማን ነው? ራእይን ለማስፈጸም ወይንስ አንተን ጃኩዚ ለመክተት? ዌክ አፕ! እኔ ምንም ቅዋሜ የለኝም። ነገር ግን የሚመለከተው ጨዋታው ያለው ምኑ ጋር ነው? ባለ ራእይ ከሆንክ ግን ህዝቡ በሳር ቤት አስቀምጠው፣ ህዝብ በተከራየኸው ቤት አስቀምጠው፣ ህዝብ ነገ ውጣ ሲባል የሚወጣበት ቤት አስቀምጠው እንዴት አስባለህ? ባለ ራእይ ሁን። ታስዋይ አሁን እንግዲህ የእንትን ጊዜያችን ስለሆነ ኮሮና ቫይረስ ቁጭ አድርጎናል እና ሁላችንም ዞር ብለህ አስብ፣ ቆም ብለህ አስብ። እኔ ምንም ቅዋሜ የለኝም። አንተ ጃኩዚም ግባ፣ ስቲምም ግባ፣ መታሻም ግባ፣ ዋቴቨር አድርግ፣ እኔ አያገባኝም። ነገር ግን አንድ እውነታው ግን ህዝብህ ነገ ምንድን ነው የሚሆነው? ደግሞ ብቻህን አትገባም። 5-6 ሰዎች አብረውክ ነው የሚገቡ። ከዛ እንደነሱ ጋር የምትበላው ሆቴል ነው፣ የምትጠጣው ሆቴል ነው፣ የምተኛው ሆቴል ነው። ሁሉ ወደፊት አታስብማ፣ ወደፊት አታስብም። የምትነዳው መኪና፣ የምትነዳው እንትን፣ የተከራይተ ያለበት ለአንተ ምን ይጠቅመሃል? 40 ሺህ ብር እየከፈልክ ቤት ክራይ መኖር ምን? ስንት ሰው ነህ? 10 ሰው ነህ? ዌክ አፕ! ራእይህን አስብ። ራእይክ ቫልዩ አለው። ወደፊት ማታስብለት ከሆነ ለራእይክ ራእይ አይደለም። ቪዥን ሳይሆን ቴሌቪዥን ነው ያዝከው። አስተዋይ በደም ስማኝ፣ ወደፊት የምታስብ አይነት ሰው መሆን አለብህ። ነገሮችህ ወደ መከናወን እንዲመጡ ትፈልጋለህ?
ወደፊት አሰብ። ከነገሮች በሙሉ ተቆጠብ። ይመጣል እነኚህ በሙሉ የፈለካቸው በሙሉ ዘዴ ካምስ ራይህን ፉልፊል ለማድረግ ስትመጣ ያልክ ተፈጽሞ ስታገኘው እነኚህ ሁሉ ያንተናጅ የት ይሄዳሉ? ለራዩ ዋጋ መክፈል ግን የሚከተለውን ቤት ሰራ። ራዩን ከበላው ግን ምን ያመጣልሃል? ወደፊት ሐሳብ የለህ። ልንገር ሰይጣን አይደለም ራይህን የሚበላው አንተው ራስህ ነህ። ወደፊት ማታስብ ከሆነ ራይህን ይበላ ነው። ስቲንጸሊ አባት ሆይ በጌታ በኢየሱስ ክርስቶስ አስተዋይ ልብ ሰጠው ተብሎ እንደተጻፈ የሚያስተውል ልብ ለልጆች ተለቀቀ። በሚያስተውል ልብ ይወጣሉ ይገባሉ ለበረከትም ይሆናሉ። በኢየሱስ ስም አሜን።